አሁኑን የሰው ያስውጭልኝ ደሞ ጊዜ ስላገለግላል ወጣውጡ ላይ ነው ማለዛ ቴዎድሮስ አንተ ደግሞ ዘመዲቱ ምን ይቱን እኔ ምን አውቃለሁ አጉቲ ነው እንደ ጉዝቃ እዚህ ያስቀምጧት ሄደ ምንም መተንፈሻ ነው ያሳጣች በነገራችን ላይ እርቦኛል ስለዚህ ተነስና ስራ አሁንማ ብላ እንደሱ አይነት ሴት ይዛብኝ መጣች እንኳን ደህና መጣው ደባላችን ከዚህም በኋላ የቤታችን ምግብ አብሳይ እሱ ነው አንፋብስ በጣም እኔ ደግሞ በቃኝ ይሄ እኮ የሰጎን እንቁላል ይሆን ምን ሆነ ምን የሆነች ህፃናት ትላት አሮጊት ትላት ጨጓሬን ይላጠችው በምትፈልገው ነገር ሁሉ እንደ ሞግዚት ላገለግላት ማለት ነው አፈሉ ሴቶች ጉዳፈሉ አጎቴ እየመጣ ነው አሁኑን የሰው ያስውጭልኝ ከአንድ ዓመት በፊት ማስወጣት አልችልም ለሞኑ እስከ ስንት ሰመረ እስከ 9 የበርገር አሰራር ላይ ሙሉ በሙሉ ስታት ነው ለምን እኔ ወጣውጡ ላይ ነው ማለዛ ለሞኑ ወዴት አባቱ ነው ሄደው ኦአርኤስ ልግዛ ብሎ ነው የወጣው አጋደምከኝ ያጋድምህና አሜን የማረጋገጫ ይብቃት ወረቀቱ እስክንሰጥ ድረስ የሺፍነት ማዕረግን ታነጥቃል አራተኛ በቃ በዛ ይሄ አምባገነንነት ነው እንዴ ወይኔ በፍሬሽ ልታገት ወይኔ እንዴ ራሱን እኮ እንደ ጨው ነው የቆጠረው ይሄ ዝንጅብል እንደውም እኔ አይኑን ማየት ከላይና ከታች ሆነን እንደ ድፎ ዳቦ እንጋግሯለን በቃ እስከሚያርድ ድረስ እናሳርፈዋለን እድልና ዘራቱ አይዞ ትረሽ ትጮቱብኛላችሁ ኧረ ልተንፍስ አዎ ከመዝጋቴ በፊት ተንፍስ ኡፍ ጋሼ አይ እንግዲህ ፍቅር አይደለም